ምሽራት ስፖርት ምሽራት ኤፍኤም አንድ መቶ አንድ ጋር በዚሁ በስፔን ላሊጋ ዋናው ርሳችን አትሌቲኮ ማድሪድ ነው አትሌቲኮ ደግሞ አሁን 2221 ላይ አትሌቲኮ ማድሪድ ሻምፒዮን መሆን ይችላል ወይ የእኛ ጥያቄ የሁሉም ጥያቄ ይሄ ነው እንደ እስካሁን አካሄዱ ከሆነ ሁለቱን ሀያላን ወደታች ነው እየተመለከተ የሚገኘው። ይህን ዘመን ልዩ የሚያደርገው ሪያል ማድሪድ እና ባርሴሎና በአንድ ላይ መቸገራቸውና አትሌቲኮ ደግሞ እንደ ከዚህ ቀድሞ ጠንክሮ ወይም ነጥሮ መውጣቱ ነው ታሪክ እንዲህ ይለናል ውድ አድማጮች ሁለቱ ሲብረከረኩ አትሌቲኮ ድልነሽ የሆነው ልቆ ይታያል እንደ ታሪክ ተሞክሮ ከሆነ አለ እንዲያውም አንድ የስፔን ጋዜጣ ዘጋቢ የስፔን እግር ኳስ ዘጋቢ እንደ ታሪክ ተሞክሮ ከሆነ አትሌቲኮዎች አሁን ሻምፓኛቸውን መራጨት መጀመር አለባቸው አለ ታሪክ ራሱን ሊደግም የሚችልበት እድል ስላለ ከዚህ በፊት ባርሰሎና ና ሪያል ማድሪድ ሁለት አጋጣሚዎች ላይ በሁለት ሲዝኖች ላይ ሁለት የተለያዩ ሲዝኖች ላይ ራሳቸውን አድክመው በውድድሩ ላይ ቀርበው አትሌቲኮ ልቆ ተገኝቶ አሁን ባለበት ደረጃ ላይ አሁን ባለበት የሊጉ የውድድር ሳምንት ላይ ይገኝ ነበር በዚህም መሪ ነበረ እነሱን ወደ ታች ሲመለከት ነበር እነርሱ እንደ ዘንድሮ ሁሉ በነዛ ዘመናት ሁሉ ጥያቄዎች ሲነሳባቸው ቆይቶ በመጨረሻ በነዛ ሁለት ሲዝኖች አትሌቲኮ ማድሪድ የስፔን ሻምፒዮን ሆኖ ነው ውድዱን ያጠናቀቀው ስለዚህ ታሪክ ራሱን ይደግም አልካልን ሊደግም ይችላል ካልን እንደ ሁለቱ እንደነዛ ዘመናት ከሆነ አትሌቲኮ ማድሪድ የዘንድሮ የስፔን ሻምፒዮን የመሆን እድሉ በጣም በጣም ሰፊ ነው ዲጎ ሲሞኔ ይህንም ቡድን ለተለያዩ ክብሮች አብቅቷል እንደ ሪያል ማድሪድም ሆነ እንደ ባርሰሎና አይነት ከፍ ያለ በጀት ሳይኖረው አትሌቲኮን ቀጥተኛ የሁለቱ ተፎካካሪ አድርጎ ቆይቷል እንግዲህ ሲሜዮኔ ከ13 ጨዋታ በኋላ በ ሁለት ነጥብ አትሌቲኮን በሊጉ መሪነት ላይ እንዲቀመጥ አድርጓል ቀጥሏል የዚህ ጠንካራ አሰልጣኝ ስራ 32 ነጥብ አለው አትሌቲኮ ከ13 ጨዋታ በኋላ ሪያል ማድሪድ 29 ነጥብ ነው ያለው ግን ሪያል አንድ ተጨማሪ ጨዋታ ተጫውቷል በ14 ጨዋታ ነው 29 የገባው ሪያል ሶሴዳድ ደግሞ ሶስተኛው የትላንቱ ተጋጣሚ 16 ጨዋታ ተጫውቶ ነው 26 ነጥብ ይዞ በሶስተኛ ደረጃ ላይ ተቀመጠው ቪያ ሪያል በ15 ጨዋታ 26 ነጥብ ይዞ በአራተኝነት ይከተላል ባርሰሎና በ14 ጨዋታ 24 ነጥብ ይዞ ነው አምስተኛ ደረጃ ላይ የምንመለከተው እንግዲህ ይሄ ማለት አትሌቲኮ ማድሪድ ከሪያል ማድሪድ ሆነ ከባርሰሎና በአንድ ጎል ያነሰ ጨዋታ ነው ያደረገው በአንድ ጨዋታ ያነሰ መርሃ ግብር ነው ያደረገው ማለት እጁ ላይ አንድ ጨዋታ አለ እነርሱ ቀድሞ ተጫውተዋል። ግን በነጥብ ደግሞ ይበልጣቸዋል ስለዚህ የአትሌቲኮ የሰንጠረዥ ደረጃ እኔ ነጥብ መጠን ከሁለቱ ሀያላን ጋር በዚህ በ13ተኛው ከ10 እስከ 13ተኛ ሳምንት ላይ እንደዚህ በሆነባቸው ሁለት ሲዝኖች ላይ አትሌቲኮ ሻምፒዮን ሆኖ ነው አመቱን ያጠናቀቀው እና ለዚህ ነው ታሪክን ከተከተልን ዘንድሮም ሲሚዮኔ ሻምፒዮን የሚሆንበት እድል አለ ብለን የምናውረው አሁን እንግዲህ አትሌቲኮ ማድሪድ በጣም ኮንሲስተንት ቡድን ነው በአንጻራዊነት በላሊጋው ላይ ተሸነፈ ብንል እንኳን በማድሪድ ደርቢ በሪያል ማድሪድ የገጠመው ሽንፈት ብቻ ነው እንዲያውም ከስፔን አደለም ከአምስቱ የአውሮፓ ሀያላን ሊጎች አትሌቲኮ ወጥ ብቃት በማሳየት ቀዳሚው ነው ለምሳሌ ተመልከቱ ፕሪምየር ሊግ በአሳራት ጨዋታ ሊቨርፑል 31 ነጥብ ይዟል በአሳራት ጨዋታ 31 ነጥ አትሌቲኮ አሳራት አልደረሰም ግን 32 ነው ነጥቡ በጣሊያን ሴሪያ ኤሲ ሚላን በ13 ጨዋታ 31 ነጥብ አሉ ኢዩት የላሊጋውን ሰንጠረች አትሌቲኮ በ13 ጨዋታ 32 ነጥብ ነው ያሉ በአንድ ነጥብ ይበልጣል በቡንደስሊጋም ባየር ሚኒክ በ13 ጨዋታ 30 ነጥብ ነው ይዞ የምናየው አትሌቲኮ በሁለት ነጥብ ይበልጠዋል ማለት ነው በፈረንሳይ ሊግ ሊል እየመራ ይገኛል በ16 ጨዋታ 33 ነጥብ ይዞል ያው በነጥብ እዚ ጋር በአንድ ይበልጣል አትሌቲኮም ግን ከአትሌቲኮ ጋር ለመስተካከል ሶስት ጨዋታ ቀድሞት ተጫውቷል ሊል እና በአምስቱም ሀያላ ሊጎች ውስጥ የአትሌቲኮ ኮንሲስተንሲ ቀዳሚ ነው እንደ አትሌቲኮ አይነት አንጻራዊ ወጥ ብቃት ያለው ክለብ የለም ይሄ እንግዲህ በሁለቱ መዳከም ብቻ ሳይሆን በአትሌቲኮ የዘንድሮ ብቃትም ማደግ ወይም መጎልበትም ምክንያት የመጣ እንደሆነ ነው የምንገነዘበው ይሄ ሁለት ጊዜ ተደግሟል ይሄ ታሪክ ስላችሁ በ1995ና በ 14 ነው በሁለቱም ላይ ታዲያ በተጫዋችነትና በአሰልጣኝነት ዲጎ ሲሞኔ አለ 9596 ላይ ተጫዋች ነበር 20131 ላይ ደግሞ እንደምታስታውሱት በአሰልጣኝነቱ ነው የስፔን ላሊጋን ክብር ሁለቱ ሀያላን እየተመለከቱ ከአይናቸው ስር ይወሰዱ በነዛ ሁለት አመታት። 3 ኛው ሳምንት አካባቢ እንደዚህ አይነት ልዩነት ስለነበረ ነው እንግዲህ አሁንም ለዲጎ ሲሞኔ ይሄንን ግምት እየሰጠን የምንገኘው እንግዲህ አትሌቲኮ ነገር ይሄ ኮንሲስተንሲ ከየት ነው የመጣው የሚሉትን የሚለውን ነጥብ እስቲ ለማየት እንሞክራለን በ13 ጨዋታ የተቆጠረበት ዘንድሮ አምስት ጎል ብቻ ነው በጣም የሚያስገርም ዲፌንሲቭ ሶሊዲቲ አለው ተከላካዩ በቀላሉ ጎል የሚቆጠርበት አይደለም ከአምስቱ ጎሎች እንዲያውም ሁለቱ የተቆጠሩት በማድሪድ ደርቢ ላይ ነበር ሶስቱ ናቸው እንግዲህ በአስራ ሁለቱ ጨዋታዎች ላይ የገቡበት በሪያል ማድሪድ ሁለት ለዜሮ እስኪሸነፍ ድረስ አራት ተከታታይ የላሊጋ ጨዋታዎች ላይ ምንም ጎል ሳይቆጠርበት በክሊንሺት ወጥቶ ነበር ከካዲስ ባርሰሎና ቫሌንሲያና ሪያል ቫዮደዲድ ጋር ባደረጋቸው ጨዋታዎች ምንም ጎል ሳይገባበት ነው ከዛ በማድሪድ ደርቢ ላይ በሪያል ማድሪድ የተሸነፈው ግን ጠቅለል አድርገን ካየን ደግሞ ሊጉ ከተጀመረ እስከ ሪያል ማድሪድ ግጥሚያ ድረስ ባደረጋቸው ዘጠኝ መቶ ደቂቃዎች አትሌቲኮ የተቆጠረበት የጎል ብዛት ሁለት ብቻ መሆኑ ነው የሚያስገር ሁለት ብቻ በ900 ደቂቃ እና የዘንድሮ አትሌቲኮ ገባበት በሚለው የሊጉ ሰንጠረዥ ላይ ብታዩ አይኔ ነው እንዴት ላላችሁ አምስት ጎል ብቻ ነው የተቆጠረበት ሁሉም የተቀሩት የሊጉ ተወዳዳሪዎች ደብል ዲጂት ገብተዋል ተቆጠረበት ገባበት በሚሉ እና በጣም ጠንካራ የሆነ የመከላከል አደረጃጀት እንዳለው እናያለን አሁን እንዲያውም በቅርብ ጊዜ ባለፈው ሳምንት ባርሰሎና ቶፕ አታክ ተብሎ ወይም ደግሞ የሊጉ ምርጥ ጎል አስቆጣሪ ተብሎ ብልጫ ተወሰደበት እንጂ አትሌቲኮ ማድሪድ በጎል አስቆጣሪነትም አገባ በሚለውም ይህን ሊግ እየመራ ነበር ጎሎች ያስቆጥራል በቀላሉ ጎል አይገባበትም በጣም ጠንካራ ተከላካይ ስል የሆነ የማጥቃት መስመር ያለው ነው አሁን ከባርሰሎና ጋር ያለው የአገባ በሚለው ልዩነቱ ሁለት ጎል ነው ባርሳ 28 አግብቷል አትሌቲኮ 26 አግብቷል ሁለቱ ናቸው አሁን በሊጉ ላይ በከፍተኛ ጎል አግቢነት አገባ በሚለው እየመሩ የሚገኙት እንግዲህ ቤስት አታክ እና ቤስት ዲፌንስ ካልን ያነሰ የሚቆጠርበት ያበዛም ያገባ ካልን አትሌቲኮ ማድሪድ ካለፉት ዓመታት ይልቅ ተሻሽሎ የመጣባቸው ጎኖች እንዳሉት እንረዳለን ዲጎ ሲሞኔ በተለይ ባለፈው የውድድር ዘመን 201920 ላይ ይዞት የቀረበው ቡድን ተገማችነት ስላሳይ በበርካታ ጨዋታዎች ላይ መሄንን ስላስተዋለ ይመስላል ኢቮልቭ እንዲያደርግ በጥንካሬ እንዲቀያየር የማድረግ ስራ እየሰራ ይገኛል የምናውቀው አትሌቲኮ ለረጅም ጊዜ ዲጎ ሲሞኔ አትሌቲኮ በአራት አራት ሁለት አጫወት ወደ ላይም ወደ ጎንም ኮምፓክት ሆኖ በመጫወት በመልሶ ማጥቃትና በአንድ ላይ ወደፊት በመሄድ እንዲሁም ደግሞ ጥቅጥቅ ብሎ በመከላከል ኋላ መስመሩን በመዝጋት የሚጫወት ቡድን ነበር አሁን ፎርሜሽኑን ሙሉ ቀይጧል ሲፈልግ አራት አራት ሁለት ይጫወታል ትናንትና ለምሳሌ በሶስት አራት ሁለት አንድ ነበር የተጫወተው ሶስት አራት ሁለት አንድ ከኋላ ማሪዮ ሄርሞዝ ፌሊፔና ስቴፋን ሳቪችን ሲያሰልፍ በሶስት ተከላካይነት በአማካይነት ደግሞ ከግራ መስመር አማካይ ቦታ ካራስኮን እንዲሁም መሀል ላይ ኮኬና ማርኮስ ሎሬንቴን በቀኝ መስመር አማካይነት ወይም በዊንግ ባክነት ሲያሰልፍ ከፊት ያሉት ሶስት ተጫዋቾች ደግሞ ሦስቱም አጥቂዎች አይደሉም በአንድ አጥቂ ከፊት ሉዊስ ስዋሬዝ አለ ከሱ በስተጀርባ ደግሞ በግራና በቀኝ ሀፍ ስፔሱ ላይ ቶማስ ሌሜር አንሄል ኮሪያ ናቸው ይሄ እንግዲህ 3 አራት ሶስት ወይም 2 አራት ሁለት አንድ በሚለው ሲስተም እንደገባ የሚያሳየን ነው ይቀያይራል ስልቱን ይቀያይራል ደግሞ ተጫዋቾች የሚጠቀምበትን መንገድ ለምሳሌ ባለፈው አመት ከሴልታ ባለፈው ይቅርታ ኦክቶበር ላይ ከሴልታ ቪጎ ጋር በነበረው ጨዋታ ላይ በሁለት አጥቂዎች ጀመረ ና በሁለት ሀሰተኛ ዘጠኝ ቁጥሮች ነው የጨረሰው ሁለት አጥቂዎችን በማጣመር ጀምሮ በኋላ ግን ቀይሮ ሲያስገባ ግን ሀሰተኛ ዘጠኝ ቁጥር ሚና ያላቸውን ሁለት ተጫዋቾችን በማሰለፍ ነበረ ቀይሮ በማስገባት ነበር የጨረሰው እና እንደዚህ የማይገምት ለመሆን ጥረት ያደርጋል ፊት መስመር ላይ ሉዊስ ሱዋሬዝ ከመጣ በኋላ የበለጠ የአትሌቲኮ የፊት መስመር እንደጠነከረ እንግዲህ ማረጋገጫ ይቅረብ ከተባለ እዚህ ሲዝን ላይ በርከት ያሉ ማረጋገጫዎች ማቅረብ ይቻላል ሉዊስ ሱዋሬዝ ከጆዋዎ ፌሊክስ እና ከያኒክ ካራስኮ ጋር ምርጥ የአጥቂነት ጥምረትም እየፈጠሩ የማጥቃት ሚዛኑንም እየጠበቁ ተከላካዩ ጎላ አይቆጠርብልኝም ብሎ ኋላውን በሚያጠናክርበት ጊዜ ከፊት መስመር ላይ እነርሱ ደግሞ ስራውን እየሰሩ ለዚህ አብቅተውታል የዘንድሮ አትሌቲኮ የተሻለ ፖሴሽን አለው ካለፉት ዓመታት እንዲሁም ሰሞኑ ነው ቀነስ ሲያደረገው እንጂ በአማካይ ካየን 52 ፐርሰንት ፖሴሽን ያለው ነው የበፊተኛው ሻምፒዮን የሆነው አትሌቲኮ እንኳን ከ50 ፐርሰንት ያነሰ ፖሴሽን የነበረው ነው የተሻለ ኳስ የማቀበል የመቀባበል ስኬትም ያለው ያነሰ ፋውል የሚሰራም አትሌቲኮ ማድሪድ ነው ተብሎም ይነገርለታል እንዲሁም የዛሬ የማርካ የማድሪዱ ጋዜጣ የጨዋታ ሪፖርት ከትላንቱ ጨዋታ በኋላ የወጣው የሚያሳየው ርዕሱ ላይ እንደተጻፈው አትሌቲኮ ማድሪድ የላሊጋ መሪነት የሚፈልገውን ጥንካሬ ሁሉ ይዟል ይላል ይገባዋል መሪነቱ የሚል ነው ይሄ እንግዲህ ትናንትና ከሶሴዳድ ጋር ባረገው ጨዋታ ላይ ከተመለከተው ከታየው ጨዋታ በመነሳት ነው ጋዜጣው ያለው አርባ ዘጠነኛው ደቂቃ ላይ ማሪዮ ሄርሞዞ ያስቆጠረውን ባስቆጠረው ጎል አትሌቲኮ አንድ ለዜሮ ሲመራ ቆይቶ በሰባአራተኛው ደቂቃ ላይ ማርኮስ ሎሬንቴ ሁለተኛውን ጎል አግብቷል ሁለቱም ከያኒክ ካራስኮ አሲስት የተደረጉ ነበሩ ሌላ ክሊንሺት ጎል አልተቆጠረበትም የሁለተኛ ግማሽ ወይም ከረፍት በኋላ የተገኙ ጎሎች ናቸውና ይሄ ለአትሌቲኮ የኋላ ጥንካሬና የፊት መስመር ብቃት ማሳያ ሌላው ማሳያ ሆኖ ሊቀርብ የሚችል ነው በጣም ታጋይ ተጫዋቾች አሉት ለአሸናፊነት ሁሉን ነገር የሚያሟሉ የሚባሉ ተጫዋቾች የተቀላቀሉበት ለዚህ ጥሩ ምሳሌ የሚሆነው ሉዊስ ሱዋሬዝ ነው ሱዋሬዝን ጓደኞቹ እንኳን ማድነቂያ ቃላት ያጡለታል ዲየጎ ኮስታ በኦክቶበር ላይ ምን አለ ሉዊስን በማግኘታችን እድለኞች ነን ባርሰሎና ከቶ ለምን እንደለቀቀው ሊገባኝ አልቻለም ብሎ ነበር በጎል አስቆጣሪነትና በታጋይነት መንፈስ በዋንጫ አሸናፊነት ተነሳሽነቱ እየረዳንም ይገኛል ሲል ነበር ያሞካሸው እንግዲህ እነዚህን ተጫዋቾች ይዞ ይሄንን ጠንካራ ቡድን የመስራት ዋናውን ኃላፊነት ዲጎ ሲሞኔ የተወጣ ሲሆን እሱም ራሱ ቡድኑ እየተቀያየረ እንዲመጣ ከትውልድ ትውልድ ደግሞ የደከሙ ተጫዋቾችን በተሻሉ ተጫዋቾች እንዲተኩ አንጋፎች በወጣቶች እየተተኩ ወደፊት ቡድኑ በውጤት እንዲራመድ ለማድረግ የወሰናቸው ያሳለፋቸው ውሳኔዎች አሉ ለምሳሌ ዲጎ ኮስታን ብታዩ አሁን በጣም ዲክላይን አድርጓል የቀድሞ ኮስታ አይደለም እንዲያውም ዘአርቶ የሚለውን የራሱን የዲጎ ኮስታን የግልዮት ታሪክ የጻፈው ፍራን ጊለን የተባለው ጋዜጣ ጸሐፊ ይሄ እውነት ነው አለ ሚስጥር አይደለም በቃ የኮስታ ዲክላይን ማድረግ መውረድ እንዲያውም በመጪው ክረምት በቃ ያበቃለታል እያለ ሲናገር ነበር ዘንድሮ ሁለት ጊዜ ብቻ ነው በቋሚነት የተጫወተው አምስት ጊዜ ተቀይሮ ነው የገባው እና አሁን ያለው አትሌቲኮ ማድሪድ መለወጥ የጀመረው አሁን ኮስታን የመተካቱ ስራ የተጀምረው በ2019 በ2019 ክረምት ላይ ለጆዋው ፌሊክስ 127 ሚሊዮን ዩሮ በተከፈለበት እና በተዘዋወረበት ወቅት ነበረ ስለዚህ ነው እንግዲህ ኮስታ እየተተካ ይሄዳል ኮስታ እየተተካ እንዲሄድ ይሄ እርምጃ የተወሰደው ልክ እንደዚሁ በሌሎቹም ቦታዎች ላይ ሲሞኔ ያደረጋቸው ለውጦች አሁን ያለውን አትሌቲኮ ማድሪድ እንድናይ አስችሎናል ባርሰሎና እና ሪያል ማድሪድ ይህንን የአትሌቲኮ ማድሪድ የፊት መስመር ግልቢያ ሮጦ ይደርሱበት ይሆን አትሌቲኮ የግድ ተደናቅፎ ወደ ኋላ መቅረት አለበት አሁን ባለው የነጥብ ልዩነት ጠብቆ ከሄደ አይደርሱበትም ነገር ግን የዘንድሮ እግር ኳስ የዘንድሮ ሲዝን ለግምት አይመችም እና አትሌቲኮ ሽንፈት ሊገጥሞም ይችላል ይህንን ሊግ የሶስቱን ፉክክር በቅርብ ርቀት መመልከት አስፈላጊ ነው ብስራት አንድ 11 ነጥብ 1 ጋር በመተባበል